ውድ አርቲስት ቴሌቪዥን ተመልካቾቻችን እንደምን ሰምታችኋል? እንደሚታወቀው እንግዲህ ሳምንቱ በመርቃት ነው ያለፈው። ያው ሰሞኑ የመርቃት ስለሆነ ከባለፈው ሳምንት ጀምሮ የክብር ዶክትሬት ሽልማት ያገኙትን የሀገራችን እንቁዎችን አስመልክቶ ከመርቃት ጋር የተያያዙ ነገሮችን ያነሳን ቆይተናል። ዛሬም ደግሞ ከዚሁ ጋር ተያይዘው የምንገኘው በጥቁር አንበሳ ሆስፒታል ውስጥ በሚገኘው የልብ ህሙማን ማዕከል ነው። እዚህ የተገኘንበት ምክንያትም ሁላችንም የምንወዳት የምናደንቃት እንዲሁም እጅግ አድርገን የምናከብራት አርቲስት መሰረት መብራቴ የተዘጋጀላት ልዩ ፕሮግራም አለ። ትምህርቷን ከመጨረሷም ጋር አስመልክቶ እዚህ የልብ ህሙማን ማዕከል ያሉ ቲሞቿ ለእሷ ልዩ ነገር አዘጋጅተው ሰርፕራይዝ እንደሚያደርጓት ሰምተናል። ውስጥ ገብተን በምን መልኩ ነው የሚያልፈው የሚለውን ነገር አብረን እንመለከታለን። ቆይታችሁን ከእኛ ጋር እንድታደርጉ በአክብሮት ጋብዛችኋል። ህጻናቶችን ልብ ከማከም ጋር ተያይዞ ወደፊት የልብ ህሙማን ማዕከሉ ምን እቅድ አለው? በዋናነት ያው እስካሁን እየሰጠ ያለው አገልግሎት ከተገልጋይ ብዛት አንጻር በቂ አይደለም። ያኛውም ቁጥሩ መጨመር ይፈልጋል። ሙያተኞችን በሀገር ውስጥ ማፍራት ይፈልጋል። እንዲሁም ደግሞ ያለውን የወረፋ ረጅም ወረፋ ለማሳጠር ትልቅ እቅድ አለው። የእኛ ማዕከል አገልግሎቱ የሚሰጠው 100% ነፃ ነው። ተገልጋዮች ምንም አይከፍሉም። ይህ ማለት ግን ወጪ አያወጣም ማለት አለም። ስለዚህ ለአንድ ታካሚ ከ300-400 ሺህ ብር በላይ የሚያስወጣ አገልግሎቶችን ማዕከላችን ይሰጣል። ይህን ሁሉ ሲሰጥ ለዚህ የሚያስፈልጉት ወጪዎች ከደጋፊዎች፣ ከግለሰቦች፣ ከማህበራት እንዲሁም ከድርጅቶች እያገኘ ነው። ስለዚህ ማህበረሰቦች ወይም ኢትዮጵያዊ፣ ሁሉም ኢትዮጵያዊ በሀገር ውስጥ ያለ በውጭ ለማዕከሉ የሚያደርገውን ድጋፍ አጠናክሮ እንዲቀጥል፣ ከዚህ በተጨማሪ በቀላሉ 6710 ላይ ኦኬ በማለት በቀን 1 ብር መለገስ ይችላሉ። አባል በመሆን በቋሚነት ድጋፍ ማድረግ ይችላሉ። ይህኛውን ድጋፋቸውን አጠናክረው እንዲቀጥሉ ጥሪ ነገር። የኢትዮጵያ የልብ ህሙማን መርጃ ማዕከል ከተመሰረተ 35 ዓመታትን ያስቆጠረ ሲሆን በዘውዲቱ ሆስፒታል ውስጥ አገልግሎቱን እየሰጠ ነበረ። የዛን ጊዜ ከኢትዮጵያ ውጪ እየላከ ነበረ የብዙ ህፃናትን ልብ ሲጠግን የነበረው። ከ15 ዓመት ወዲህ ግን 1 ብር ለአንድ ልብ በሚል ካምፔን ተዘጋጅቶ ይሄ ማዕከል ተገንብቶ አገልግሎት መስጠት ጀመረ። አሁን ላይ በኢትዮጵያ ብዙ ህፃናት ልባቸው ተጠግኗል። ብዙ ህፃናት ድነዋል። ላለፉት 5 ዓመታት ደግሞ በጣም ልበ ቀናዋ፣ በጣም ትሁቷ፣ ለብዙ ሴቶች ምክንያት የሆነችዋ፣ ብዙ ሴቶች እንደ ሞዴል የሚያዩዋት ትሁት አርቲስት መሰረት መብራቴ የበጎ ፍቃድ አምባሳደር በመሆን ከሀገር ውስጥም እንዲሁም ከሀገር ውጭም በተለያዩ ድርጅቶች ጋር በመንቀሳቀስ የተለያዩ ግለሰቦች፣ ልበቀና ግለሰቦች ጋር በመድረስ ለዚህ ድርጅት እንዲደርሱ ገንዘቦችን በማሰባሰብ በሀሳብም ድጋፍ እንዲያደርጉ በሙሉ ልብ ተሰጥታ በሙሉ ልብ በማገልገል ስሜት እያገለገለች ላለፉት 5 ዓመታት አብራ ተጉዛለች ከዚህ ማዕከል ጋር። ስለዚህ የዚህ ፕሮግራም መዘጋጀት ዋነኛ ዓላማው ለ5 ዓመታት ደከመኝ ሰለቸኝ ሳትል ለብዙ ህፃናት መድረስ የቻለች የብዙ እናቶችን እንባ ያበሰችን ይችን እንስት ይችን ንግስት አመሰግናለሁ ለማለት ነው። እናመስግናት። 2ኛው ደግሞ የዚች ልበቀና ሴት በጣም የሚያስገርመኝ አንዱ ነገሯ ደግሞ ሁልጊዜ ራሷን በማሳደግ ውስጥ ነው ያለችው። የምር ኢትዮጵያ እንደዚህ አይነት ሴቶች ያስፈልጓታል። አብሶ ይሄ ትውልድ እንደዚህ አይነት ጠንካራ ሴቶች ያስፈልጓታል። ስለዚህ እሷም ደግሞ በአዲስ አበባ ዩኒቨርሲቲ በዚህ ሳምንት ተመራቂ ነበረች። ስለዚህ መስዬ እንኳን ደስ አለሽ እንላለን። በኢትዮጵያ ልቡማን ህጻናት መርጃ አንድ ሞቶ አለው፣ የተሰበረ ልብ እንጠግናለን እንላለን። የሚጠገነው ልጁ ብቻ ስላልሆነ ቤተሰቡ ማህበረሰቡም ስለሚጠገን ነው። እና ለአንድ ሰው መድረስ በኢትዮጵያ አኗኗራችን አንጻር ስታዩት ብዙ ቤተሰብ አብሮ ማከም ስለሆነ ነው የተሰበረ ልብ እንጠግናለን የምንለው። እና አርቲስት መሰረት መብራቴን የኢትዮጵያ የልብ ህሙማን ህጻናት መርጃ የበጎ ፈቃድ አምባሳደርን ባለፈው ሳምንት ከአዲስ አበባ ዩኒቨርሲቲ በ2ኛ ዲግሪ መመረቋን በማስመልከት ነው። ይሄ ለእኛ አንዱ ሲግኒፊካንሱ ምንድን ነው? እስከዛሬ ካገለገለችው በላይ ደግሞ ከፍ ብላ በክህሎትም በእውቀትም በስብዕና ደግሞ የበለጠ ከፍ ብላ ፈጣሪም አገልግሎቷን ባርኮላት የተሻለን ታገለግላለች ብለን ስለምናስብ ከልቡማን ጋር የነበራት ቆይታ ቀላል አልነበረም።
እኔ ከዚህ በፊት አስተውሳለሁ አሜሪካ ጉዞ ነበርት ከልቡ ማጋር በተያዘ ካንዶር በላይ ቆይታ ብዙ ነገሮችን ሰርታ መጣለ ፈተና እንዳለፋት አቃል ደብዳቤ መጻፍ ስለነበረብኝም ነው ለምን ምክንያት ያ እንዳለፋት መጻፍም ስለነበረብኝ ስለጻፍኩም ነው ስለነዚህ ልጆች ሲባል ስለወላጆቻቸው ሲባል የተከፈለ መስዋዕትነት ነውና ይሄንን ማረግ ለሷ በጣም ጥቂቱ ልናረገው ከምንችለው በጣም ጥቂቱ ነው ብዬ ነው የምወስደው ወደፊትም አገልግሎቷን እግዚአብሔር እንዲባርክላት በቅርብም የበለጠ እንድታገለግል ነው አደራ በዚህ አጋጣሚ የምለው የበጎ ፈቃድ አምባሳደር ማለት ቀላል ሊመስል ይችላል ግን ከፕሮግራሙ ውጪ ልንጠራት እንችላለን እሷም ምንም የኛ የበጎ ፈቃድ አምባሳደር ብትሆንም ሌሎች ደግሞ አሏት የራሷ ስራዎች የሚጋጩ ጊዜዎች ሊኖሩ ይችላል እነዛን ሁሉ አስተማሙ አንዳንዴ የራስን ጥቅም አውሮዶ ለልቡ ማንቀርሚያ መስጠትን የሚያስፈልግበት ጊዜ አለና ያንኑ ሁሉ ተሻግራ እኔ አብሬያት ስለነበርኩ ባለፈው 5 አመታት መቼም ከመስጋና በላይ ሊሰጥ የሚችል ነገር ስለሌለ በቀላሉ በትንሽ ቃል እግዚአብሔር ይስጥሽ ማለት ፈልጋለሁ በጣም አመሰግናለሁ ልብ የሚነካ ነገር ነውና እንደዚህ ተመርቀሽም በትምርትም ደረጃሽን ያሳደግሽ በሙያሽም ያደግሽ እኛንም ደግሞ እንደዚህ እነዚህ ኦኬዥኖች ላይ ተገኝተሽልን አብረሽን በማሳለፍሽ እጅግ በጣም ማመስገን ፈልጋለሁ እኔ መሲን ሁሉ ጊዜ በጣም የምደነቅባት ነገር በጣም ድብቅ ነሽ ማለቴ ከሚዲያው በጣም ድብቅ ነሽ እኔ ደግሞ ኤክስፖዙኝ ውጪ እላለሁ እናንተ ተስማሙ ምክንያቱም ብዙ መኮረጅ ያለበት ነገር ስላለ አንቺ በተደበቅሽ ቁጥር ሌሎች የሚኮረጁ እየበዙ ነው እና እኔ ያሳስበኛል ልጆችም እናት ነኝ በነገራችን ላይና ያሳስበኛል ልጆቼ ማንን ነው እየኮረጁ የሚያድጉት ምክንያቱም አሁን ሶሻል ሚዲያው ሁላችንም በእጃችን ነውና መከልከል ደግሞ አንችልም ሚሰሩ ሰዎች ካላወሩ የሚያወሩ ሰዎች ይበዙና ማይሰሩ ሰዎች ያወራሉ ስለዚህ እባክሽን ወጣ ብለሽ ያሉሽን ነገሮች ሰጠት ታርጊን እላለሁ ለወትሮ እዚህ መድረክ ላይ ስቆም እንግዶችን እንኳን ደህና መጣችሁልን ቀልቦችን አመሰግናለሁ ልል ነበር ዛሬ ደግሞ ኢትዮጵያ የልብ ህሙማን ጻናት መርጃ ማዕከል ቅድም እንደተጠቀሰው ከአዲስ አበባ ዩኒቨርሲቲ ማስተርስ ዲግሪ ምርቃቴ ምክንያት በማድረግ እንኳን ደስ ያለሽ ሊሉኝ ደግሞ በተራ እና ክብርሽ ብለውኛል እና አክባሪን እግዚአብሔር ያክብርልኝ እጅግ በጣም አመሰግናለሁ ሁላችሁ የዚህ መርሃ ግብር ደጋሾች ወላጆች እጅግ በጣም ምሳሳላችሁ ህፃናት የሚዲያ ባለሙያዎች ሁላችሁ እግዚአብሔር ያክብርልኝ በጣም አመሰግናለሁ እንግዲህ ህይወት ሂደት ነው ፕሮሰስ ነው ሁላችን በህይወት መንገድ ተጓዦች ነን በውጣ ውረድ መሃል በመውደቅ በመነሳት መሃል ህልማችንን ለማሳካት ሐሳባችንን እውን ለማድረግ መሻታችን እንዲፈጸም ባንድም በሌላም እንኳትናለን እንባክናለን አራት ነጥብ የለም ይዘጋ ነገር የለም ስትንፋስ ይዘጋ ድረስ እንግዲህ ስኬት ብለን በብዙ መንገድ ምን መነዝራቸው ነገሮች ይኖሩናል እንደየሰውም ይለያይ እንደየሰው ሐሳቤው አተረጓጎሙ ይለያያል ልንደርስ ልንጨብጥበት ምናስበው ነገር በትምህርት እንደምታመን አንዲት ሴት ትምህርት አንዱ ስኬት መንገድ ነው ብያምናለሁ እና በዚህ ጣውረድ መሃል ከቤተሰብ ጋር ከሐላፊነት ጋር ያሰቡትን አሳክቶ መቆም እጅግ በጣም ደስ ይላል ከምንም ነገር በላይ ደግሞ እንደዚህ ትርጉም ባለው መልኩ ከወዳጅ ጋር ከአክባሪዎች ጋር ሁሌም ከመሳሳላቸው ጻናት ጋር ትርጉም ባለው መልኩ ደግሞ ማሳለፍ የበለጠ ልብን በሐሴት ይሞላል ለዚህም በጣም አመሰግናለሁ ሁሌ ምናምናለሁ በዚህ ሁሉ ሂደቴ መሃል በዚህ ሁሉ ጉዞዬ መሃል ከድካሜ ያበረታኝ ሞገስን እየሰጠኝ ብርታት ይሆነኝ አምላኬ ልዑል እግዚአብሔርን አመሰግናለሁ እኔ በሬን ዘግቼል ፍኝን ዘግቼ እጸልያለሁ መሻቴን ፍላጎቴን ለሱ ነግሯለሁ ምችለውን ተጠሮረውራለሁ ለባረክን ሞገስን ሰጥቶ ደግሞ ነሻቴን ሲፈጽም እዚህ ያደረሰኝ አምላኬ ነው ለማድ ስለሆነብኝ አይደለም ንግግር ለማሳመርም አይደለም ይሄ ስለሆነ በኔ ህይወት የተከናወነ ያለውና ደግሜ ያመሰግናለሁ እንግዲህ ትምርት ስንል ብዙዎቻችን ከምንለብሰው ጋውን ባሻገር ከምንይዘው ዲግሪ ከወረቀቱ ባሻገር ያለውን ነው ያሻገር የማየው
አስተውላችሁት ከሆነ ብዙዎቻችሁ ከነ ሙሉ ክብሩ ጥቅሙና ግዴታው ጋር ሰጥቷቸዋል ተብሎ ነው ያማህተም ይታተመበት። ሙሉ ክብሩ ምንድነው? ጥቅሙስ ምንድነው? ኃላፊነቱስ ምንድነው ብለን ስናስብ ከዚህ በጣም ይርቃል። ለኔ ኃላፊነት በትምህርት ርከን ከፍ ያሉ መሄድ የበለጠ ሪስፖንሲቢሊቲ እንዲሰማን ለሀገር ለወገን ለትውልድ የሚጠቅም ተጠርጥለን ምናልፍበት እንጂ ምንታበይበት ለመላይት ለመነቃቆር ምክንያት የሚሆን ነው በያላም። ስለዚህ በዚህ ረገድ አንድም ያሰቡትን አሳክቶ የጀመሩትን ጨርሶ መቆም በራሱ ደስ ቢልም ለታናናሾቼ ደግሞ ለወጣቶቹ ለሚመጣው ትውልድ ደግሞ እንደዚሁ በሾርትካት ከፍታን ከመአሰብ አቋራጭ መንገዶች መንገዶችን ከመአሰብ ደግሞ ለምትደርሱበት ልጨብጡት የምታስቡትን ህልም ደግሞ ለማድረግ ራሳችሁን ኢፈርት ስታደርጉ ማይደረስበት ነገር የለም። ማይጨበጥ ነገር የለም። የኛ ተነሳሽነት የኛ ብርታት ስካለ ድረስና እቺ መልክቴም ለወጣቶች ለታናናሾቼም እንዲደርስልኝ አደራ ማለት ወዳለሁ። በጣም የሚያመስል ነው። እንግዲህ ኢትዮጵያውያን ግን ውስጥ እንደዚህ ነክሰሻል ማለት ነው። በእውነት ይሄ በጣም ትልቅ ለኔ ክብር ነውና እርግጥ መሲ በጣም ማከብራት ሞዳት አርቲስት ናት። በተጨማሪም ደግሞ በሚሰራው በጎ ስራ ማለት ነው። ግን ያም ሆኖ በዋናነት ይሄ ሊሆን የቻለው ያው ሶሻል ሚዲያ ላይ ባመጣውት በጠየቁ ጥያቄ መሰረት ነው። አሁን ኢትዮጵያ ውስጥ ንግስት ቢያስፈልግ ማንን ትመርጣላችሁ በየባቀረቁ ጥያቄ መሰረት የሰዎች ምርጫ ሆኖ የተሰራ ስራ ነውና የመረጡትም ሰዎች ሊመሰገኑ ይገባል ብዬ ላለው እና ስለሁሉም አመሰግናለሁ። ለኔም ትልቅ እድል ነው መሲ። እግዚአብሔር ያክብርልን ረጅም እድሜ ይስጥልን። ተግናለን በጣም እንሻለን እናገርሻለን። ዘመንሽ የተባረከ ይሁን። ሐሳብሽ ይምላልሽ። በብዙ ኢትዮጵያውያን ልብ ውስጥ እንዲህ ከሆነሽ ደግሞ ቀጣዩ ጀነሬሽን የዳ ነው ልቦ የተጠገነው ጀነሬሽን ደግሞ እንዴት እንደሚያስብሽ ባለሙሉ ተስፋ ነኝ። የበለጠ እየነገስሽ ነው የምትሄጂው። እንኳን ደስ ያለሽ ብሏት እንደተገለጸው እንግዲህ በተደጋጋሚም እንዳልነው የኢትዮጵያ የልብ ህሙማን ህጻናት ምርጃ ማዕከል ከተመሰረተ ከ30 አመታት በላይ ሆኖታል። እንግዲህ በእግዚአብሔር ቸርነትና በደጋግ ቀን ኢትዮጵያውያኖች እርዳታና ድጋፍ ነው እዚህ ደረሰው። ብዙ ስኬታማ ታሪኮች አሉት። ብዙዎች ልባቸው ተጠግኗል። የብዙ ወላጆች እንባ ታብሷል በዚህ ማዕከል። ብዙዎች አድገው አገልጋይ እስከመሆን ይደረሱበትን የስኬት ታሪኮች አሉት። የዚያውን አክል ደግሞ እንደምታዩት ነው። ምናልባት ዞር ዞር ብላችሁ ቀደም ጎብኝታችሁ ሊሆን ይችላል። ወደ በኋላም ልታዩት ይችላልላችሁ። በየቀኑ ወረፋ የሚጠብቁ ጻናት አሉ። በየቀኑ እነዚህ ጻናት የትምህርት ገበታ ላይ መሆን በሚገባቸው እድሜ ላይ እነዚህ ጻናት እንደኩዮቻቸው አብረው በወረቅ በሚችሉበት እድሜ ላይ ወረፋ በመጠበቅ ሲንገላቱ ማየት፣ በሆስፒታል አልጋ ላይ ሲማቅቁ ማየት፣ የወላጆቻቸውን ስቃይና ሰቆቃ ማየት እጅግ በጣም ልብ ይሰብራል። ሁልጊዜ ብዙ ችግሮች አሉብን ይገባኛል። በየጊዜው እየመጡ ይሄን አድርጉ ብሎ ማለት ያሳቅቃል። ግን ሁልጊዜ ምን የምለው ነገር አለ። አቅም ያለው ይችላልው የሚል የተሻለ ማድረግ ይችላል። እኔ አንድ ብር ነው የምጠይቀው። 67 10 ላይ ኦኬ በማለት ብቻ አንዲት ብር ነው ማስቸግራችሁ። አንድ ብር ዛሬ ላይ ዳቦ አይገዛም። የተሰበሩ ልቦች እንግዲህ ይጠግናል። ያለቀሱ የወላጆችን እንባ ግን ማበስ ይችላል። ብዙ ችግሮች እንዳሉብን አቃለው። ግን ጥቂቷን ጠጠር በመጣል ግን ብዙ ታሪክ መቀየር እንችላለን። የሁሉ ጊዜ ስስቶቼ ናቸው እነዚህ ጻናት። ባለሁበትም በመጓዝበትም በመሰራበትም በየትኛውም መንገድ አብሬ በልቤ ይዣቸው ነው የሚሄደውና ስልኮቻችንን ሳናያኑልም ይሄንን መርሃ ግብር የምትከታተሉ ውድ ኢትዮጵያውያን ወገኖቼ በማህበራዊ ሚዲያም መታዩ 67 10 ሎኬ በማለት አንድ ብር ብቻ እንድታዋጡልኝ ነው በፍቅር የምጠይቀው። ይሄን ታሪክ እንቀይር። ተባብረን በፍቅር እንባዎችን ማበስ እንችላለን። ከፈጣሪ ርዳታ ጋር ተሰበሩ ልቦችን መጠገን እንችላለን። ብዙ ታሪክ መቀየር እንችላለንና ይሄ ሐሳብ ይሄ ቅን መንፈሳችሁ ሁልጊዜም አብሮን ይሁን እላለሁኝ። ይሄን መርሃ ገብርኤል ለማድረግ ደግሞ ወንድሜ አሌክስ ግርማ በማከላችን ተገኝቷል። እንግዲህ በወዳጆች ምርጫ ብሎ ነው ብዙ ትርጉም ያለውን ስዕል ይሳለልኝ። እኔ ሁሌ አገልጋይ ነኝ። የልቤን መሻት ያክል የውስጤን ፍላጎት ያክል ሩቡንም ሰርቻለሁ ብያለሁ። የእውነት
ምንም አልሰራው ለኔ እነዚህ ሁሉ ነገሮች እነዚህ ሁሉ አክብሮቶች ምታደርጉልኝ ወዳጆች ሽልማትችሁ ዘኔ ያደራ ነው እንዳልሰራው ይበለጠ እንደው ማይምሮን የሚወቅሰኝ የሚያንኳኳ ተነሽ እንጂ የሚለኝ በለጠ እንዳገለግል በለጠ አይምሮ ይልበይ መንፈሴ እንዳነቃ የሚያደርግ ነውና ይላደረጋችሁ ለጊዜ እጅግ በጣም አመሰግናለሁ ወዳጆቼ ሁላችሁ አልሰራሁም ስሪ ነው የናንተ ፍቅር ለኔ የማንኳኳ ደውል እንደሆነ ነው የሚሰማኝና ሳይገባኝ ለምትሰጣችሁኝ አክብሮትና ፍቅር እጅነሳለሁ እጅግ በጣም አመሰግናለሁ የሚዲያ አባላት ሁልጊዜም ከጎናችን ናችሁ ድምጽ ሆናችሁ ስታስተጋቡ ኖራችኋል የዚህን ማዕከል ድምጽ ለዛም ትልቅ አክብሮት አለን የሀብሮነታችሁ ግን ይቀጥል ምክንያቱም ችግሩ እስካልተቋጨ ድረስ አብረን ነው የምንዘልቀው ሚዲያ ደግሞ ትልቅ ፓወር ነው ትልቅ ድምጽ አለው ትልቅ ኃይል አለውና ድምጽ የሌላቸው እነዚህ ምስኪን ህጻናትን እናንተም ድምጽ እንድትሆኑ አደራዬን ጭምር ማስተላለፈው እወዳለሁ በድጋሚ ኢትዮጵያ ልብማን ህጻናት መርጃ ማዕከል ይሄንን መሳይ መልካም መርሃ ግብር አሰናርታችሁ ስለጠራችሁኝ ስለአከበራችሁኝ እግዚአብሔር ያክብርልኝ በዚህ የተገኛችሁ ወላጆች ሚዲያ አባላት ወዳጆቼ በሙሉ እጅግ በጣም አመሰግናለሁላችሁ እወዳለሁ እግዚአብሔር አምላክ ሀገራችን ኢትዮጵያን ይባርክ አመሰግናለሁ እንግዲህ የኢትዮጵያ ልብ ህሙማን ህጻናት መርጃ ማዕከል እንደሚታወቀው በለጋሾች እና በበጎ አድራጊዎች ድጋፍ ነው እስከዛሬ ድረስ እዚህ ደረጃ የደረስነው እና በዚሁም ነው እስከዛሬ የተሰሩ ህጻናት የታከሙ ህጻናት የተበራቱ ወላጆች የልጆቻቸውን ደስታ ማየት የቻሉ ወላጆች ይፈጠሩ የቻሉት በበጎ አድራጊዎች ነው እነዚህ በጎ አድራጊዎች ደግሞ መሰብሰብ ሐሳባቸውን ወደኛ ማድረግ ሁሌ በልባቸው እንዲያስቡት ማድረግ ደግሞ ራሱን የቻለ ትልቅ ስራ ነው ይሄንን ስራ ደግሞ ከማንም በላይ መሲ ተጫውታልናል እስከዛሬ ድረስ የብዙ ሰዎችን ትኩረት ሐሳብ ወደዚህ በጎ ስራ እንዲመጣ ማድረግና ያንን ለውጥ መፍጠር ትልቅ ስራ ነው ይሄ ሁሉም ሰው የሚሰራው ስራ አይደለም የምር የመሰጠት ይፈልጋል በህዝብ መወደድን ይፈልጋል መታመንንም ይፈልጋል እና ይሄንን እርዳታ ስናገኝ ሰው በሚያደርግልን ድጋፍ እነዚህን ህጻናት ሁሉ ማከመቻል በእውነቱ መሲ በኢትዮጵያውያንም ልብ በሁላችንም ልብ ውስጥ ያላትን ቦታ የሚያሳይ ነው አሁን እንግዲህ በስዕሉ ላይ እንደታየውም መሲ የሁላችንም ንግስት ነው በተለይ በልብ ህሙማን ማዕከል በትክክል በጭንቅላታችን ውስጥ በልባችን ውስጥ የያዝነውን ሐሳብ የሚገልጽ ስዕል ነውና በጣም ደስ ብሎኛል በጣም እናመሰግናለን አርቲስት አሌክስም እና በቀሪው ዘመንሽም ደግሞ በጎ ነገሮችን እንደዚሁ እየሰራሽ አንቺም ተደስተሽ ሌሎችንም ምታስደስጂበት ዘመኖች እንዲሆን ያርግልሽ እግዚአብሔር ይባርክሽ እጅግ በጣም እናመሰግናለን በመጀመሪያ መሲ ለዚህ ትልቅ ስኬት እንኳን ደስ ያለሽ ማለት ፈልጋለሁ አመሰግናለሁ እግዚአብሔር ያክብርልኝ እንዴት ነው ስሜቱ በመጀመሪያ ይሄን ሲያርጉልሽ ምን ተሰማሽ ይሄንን እድል ማግኘት በራሱ ለማገልገል መታደል ነው ትልቁ ነገር ስለዚህ ለኔ ትልቁ ሳትስፋክሽን እኛ ድምጽ ለሌላቸው ድምጽ ሆነን ወገኖቻችን ጋር ደርሰን የተሰበሩ ልቦች ተጠግነው የወላጆችን ባታብሶ ማየት ትልቁ ደስታዬና ስኬቴ እሱ ጋር ነው እንግዲህ ኢትዮጵያ ልብማን ጻናት መርጃ ማዕከል እንግዲህ ምርቃቴ ምክንያት በማድረግ ከቁጥር ማስቀባው ደግሞ ትንሽዋን አገልግሎቴን ዋጋ ሰጥተው እንኳን ደስ ያለሽ ሊሉኝ ነው ዛሬ የተገናኘ ነው እግዚአብሔር ያክብርልኝ እንዳልኩ እኔ ትልቁ ደስታ እዛ ጋር ስላለ ይሄኛው ለኔ ተጨማሪ ደስታ ነው ያው እንግዲህ ቅድም ደግሞ ንግግርሽ ላይ እንደጠቀሽው በትምህርት ከፍ ማለትም ስራ ላይ በደም ከፍ እንድልይረዳኛል ብለሽ ነውና ወደፊት ምን ለማድረግ አቅደሻል አሁን ከዚህ አምባሳደርነት ጋር በተያያዘ ወደፊት ምን ነገሮችን ለማድረግ አቅደሻል አሁን ከትምህርቱ ጋር ተያይዞ ትምህርት እንግዲህ የራሱ መንገድ ነው ስራ ዓለም የራሱ መንገድ ነው ምናልባት በስራ ዓለም ላይ ያገኘሁት የጠነኛው ቅና ድምጽ ለሌላቸው ድምጽ እንደሆን ሰዎች ጋር እንደደርስ አስተዋጽኦ አድርጎልኛል እንግዲህ በትምህርት ደግሞ የራሱ ስኬት የራሱ ጎዳና መንገድ አለው እሱም ከፍየልሽ ቤትሽ ቁጥር ደግሞ ለኔ ሐላፊነት ነው እንደነገርኩት ቅድም ገልጫለሁ እና የበለጠ ሐላፊነት የበለጠ እንዳገለግል የበለጠ እንድሰራ ሐላፊነት የተሰጠኝ እና ተጨማሪ ሐላፊነት ከነበረኝ ደግሞ በተሻለ እንዳገለግል የሚያደርገኝ ነውና እግዚአብሔር በሰጠኝ እድሜና መጠን ሁሉ መወደውን ማከብረውን ወገኔን ሁልጊዜም ዝቅ ብዬ አገለግላለሁ ይሄ ሁልጊዜም ቃሌ ነው አመሰግናለን ለተመልካቾቻችን ደግሞ መጨረሻ ላይ እስኪ ማለት የምትፈልጉ ነገር ካለ እጅግ በጣም አመሰግናለሁ በእውነት እግዚአብሔር ያክብርልኝ እኔ ሁልጊዜም አገልጋይ ነኝ ሰርቻለሁ ብዬም አላምንም የሚሰጠኝ አደራ የሚሰጠኝ ሽልማቶች የሚሰጠኝ አክብሮቶች በሙሉ የበለጠ እንዳገለግል የበለጠ እንድሰራ ለኔ ማንቂያ ደውል ናቸውና
አብረን ሆነን ነው ባንድ እጅ ማጨብጨብ አይቻለን ወገኖቻችን ባትደግፉን ባትረዱን ይሄን እናስበውን ለውጥ የታሰቡት መልካም በጎ ስራዎች መስራት አንችልምና የነበረው አብሮነታቸው አብሮን ይቀጥል ሁልጊዜ 67 10 ላይ ኦኬ በማለት አንድ ብር ብቻ በመስጠት ሰበሩ ልቦችን ጠግኑ ያዘኑ ያለቀሱ ወላጆችን እንባብሱ ላለው እግዚአብሔር አምላክ ሀገራችን ኢትዮጵያ ይጠብቅልን አመሰግናለሁ በጣም አርገን እናመሰግናለን እንግዲህ ልባችንን አነሳስተን ልብን ጠግን ውድ ተመልካቾቻችን በጥቁር አንበሳ ሆስፒታል ውስጥ ተገኝተን በልብ ህሙማን ማዕከል ውስጥ ለአርቲስት መሰረት መብራት የተዘጋጀው ፕሮግራም የተከታተላችሁትን ይመስል ነበር። እንግዲህ ከፕሮግራሙ ብዙ ትምህርት እንደወሰዳችሁበት ባለሙሉ ተስፋ ነኝ። በቴሌቪዥን መስኮታችን ያመለጣችሁ ማንኛውም ፕሮግራማችንን ደግሞ የዩቲዩብ ቻናላችን ውስጥ አርቲስት ቲቪ ወርልድ ብላችሁ በመግባት መከታተል ትችላላችሁ። በድጋሚ መልካም ቆይታ።